እነሆ የኢደንጋት ጀምበር የመጀመሪያውን ይብርሃን ነጸብራቋን እንደታቀፈች አድማሱን በደስታ ታዳርሳለች። አላሁ አክበር አላሁ አክበር። ይደም ከቀጠሮ ይመጣል። ኢላሃ ኢላላህ አላሁ አክበር አላሁ አክበር ወሊላሂ አልሐምድ። ትላንትን በመልሰት ያስብ በትዝታና በናፍቆት ስሜት ተውጠን የምንገናኝባት ለተስክደርስ ጓጉተናል። የልብ ትርታችን ድምጸት ከደወልቆ ይሰማል። አላሁ አክበር። መታመን ያጸናው እውነተኛ ፍቅር ከዙሪያችን ይጣራል። አላሁ አክበር አላሁ አክበር ወሊላሂ አልሐምድ። የሕፃናት የደስታ ስሜት የዕለቱ ተጨማሪ ፍካት ሆኖ ብቅ ይላል። አላሁ አክበር አላሁ አክበር ላኢላሀ ኢላላህ አላሁ አክበር አላሁ አክበር ወሊላሂ ሶና የቤተሰቦ የሆነው አፍሪካ ቲቪ መልካም በዓል እንዲሆንላችሁ እንመኛለን። ዒድ ሙባረክ። አላሁ አክበር አላሁ አክበር ወሊላሂ አልሐምድ።